ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ ድንች በዶሮ ስጋ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በድስት ውስጥ 3 መካከለኛ ሳይዝ ያለው የተከተፈ ሽንኩርት አለኝ። በራስ ውሃ በስለዋለሁ። ሽንኩርቱ በራስ ውሃ እንደዚህ በስል ካለለም በኋላ በቂ ነው የምንለውን ዘይት እናስገባና ከዘይቱ ጋር ደግሞ አብረን እናቁላላቸዋለን። አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል አንድ ላይ ተፈጭቶ የተዘጋጀ ነው አስገባና አብረን እናቁላላቸዋለን። ሽንኩርቱን ከዘይቱ ጋር ጥብስ አድርገን ካቁላላ ነው በኋላ በርበሬያችንን እናስገባና ደግሞ አብረን እናቁላላቸዋለን። 3 የሻይ ማንኪያ በርበሬን ያስገባሁት እናንተ እንደምትፈልጉት ወይም እንደወጣችሁ ብዛት ከፍም ዝቅም ማድረግ ይቻላል። ቅመሞቹን አስገባና ከበርበሬው ጋር አብረን አቁላላቸዋለሁ። አንድ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ ከሙን፣ አንድ የሻይ ማንኪያ ኮሪያንደርና አንድ የሻይ ማንኪያ ጨው አስገባና ከበርበሬው ጋር አብረን አቁላላቸዋለሁ። ከሙኑንና ኮሪያንደሩን ከበርበሬ ጋር ስናቁላላቸው ቆንጆ ጣዕም ነው የሚኖራቸው። ቅመሞቹን እንደየምርጫችን ወይም ባለን ተጠቅመን አጣፍጠን መስራት እንችላለን። ምንም ውሃ ሳናስገባ ቁሌቱን እንደዚህ በደንብ ካቁላላ ነው በኋላ የዶሮ ስጋውን እናስገባና ደግሞ አብረን እናቁላላቸዋለን።
እየዶሮ ስጋውን በደንብ ካቁላላ ነው በኋላ ውሃ ጠብ ያደረግን ደግሞ እናቁላላዋለን። የዶሮ ስጋ ቆንጆ ሆኖ ተቆላልቷል። ሽታው ራሱ ልዩ ነው የሆነው። አሁን ደግሞ ድንቹን አስገባና አብረ አቁላላቸዋለሁ። አራት አነሳነስ ያሉ ድንቾችን እየተጠቀምኩት እናንተ ብዛቱን እንደየምርጫችሁ አድርጋችሁ መስራት ትችላላችሁ። አድንቹን በደንብ ካቁላላ ነው በኋላ ውሃን ከልስና እናበስለዋለን። ይሄን ይመስላል ምርጥ ድንች በዶሮ ስጋ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።